ስሚ እስራኤል ያከታ ስነ ይሁዳ ከታ ካልታራ ወራጣ አላ ጫዋ ገሊዮ አግናት ዮሶና ያገስ ኦሳይ ግብ ቢታ ፈከዛ ከስለ ወደ እታኩሻ ቃንቲ ኦይክሎ ወደ ኦይክሎ ካላርሲ እታ አዋዱራ ገሊዮ ጫዋ ዳንቴያ ጫቆ ቢደና እቲ ወራጣ ጫዋኒ ምን ይወቆና ታንካ ቃንቲ እታ ቻሊ ያጋል ያገስ ኦሳይ ሀግና ቱፈ ጉያን እስራኤል ያከታራ ገልዮ ወራጣ ማርቻይ ሀራተነ ያገስ ኦሳይ ታይጊያ እታ ወዳና ወሊ ወጣራ እታ ወዳናንካ ቃንቲ ጣፈራ ታንካ ኦሳይ እታ ዮ ቢዳና እቲካ ቃንቲ ታርቲ ደረ ቢዳና እንትሪሲያቲ ባላጊያ ዮ እስቶይካ ባይሻ ዮ ኦሳ ኢራጊዲ ተማሪስና ጉታ በዶምሪ ሄጋ ባይራ ወጋ ባከናሺ ኡባይ ካይታና ኤላራ ያገስ ኦሳይ እታና ቋቃ ካንቲታ አቾ ያጋና እታና ጋራ ካጋፈ ጉያኒ ቆፒክ አሜን አሜን። በዚህ ላይ ደግሞ ስንመለከት አሶዋን በያለ እግዚአብሔር ለእስራኤላውያን እስራኤላና ዲዮ ኦሳይ ህግን ሰጣቸው። ህግያሚ የተጻፈ ህግ ሰጣቸው። አፈት ላይ ይገኝም አይሁዶች አይሁዳቲ 518 ህጎች አሏቸው። እቻው ዴታ ለታማነ ሆስኩይ ከቲ ዲዮሳ ከእግዚአብሔር ተቀበልነው የሚሉት እቴ ጦርታፈ ክላዲዮ ገል እስከዛሌ ድረስ በህጋቸው በጣም ይመካሉ። አንቺ ካካራሽን ካባንተ ዮዴያ ይያጭ እተቶሳ ነገር ግን እስራኤሎች ችግር እስራኤልቱ መጥቶይ አንዱን ህግ እንኳን መጠበቅ አልቻሉ። እስቲ ያንን አገናው ዳንዳይ ወቆና ስለዚህም እግዚአብሔር የጋንት ጦርሳይ አዲስ ቃል ኪዳን እገባለሁ አለ። እንተና እታየ ወራጣ አላጫ አባወይቶ ማርቻ ገለና ያግ ይህ አዲስ ቃል ኪዳን የምገባው አገይ ወራጣ ማርቻ ገለው በወረቀት ላይ የተጻፈ ጽሑፍ አይደለም የምገባው ቃል ኪዳን። ወረቀት ያወላን ጻፈት ላይ ማርቻ ገለና ታኒ ገለው ገይ በድንጋይ ላይ የተጻፈ ቃል ኪዳን አይደለም የምገባው። ሽቻ ወላን ጻፈት ላይ ማርቻ ገለና ታኒ ገለው ገይ ነገር ግን በልብ ላይ የተጻፈ ቃል ኪዳን እገባለሁ። ይሁን አሱ ወዘና ወላን አፈቲያ ማርቻ ታንተ ታራገላና በግብጽ አገር ካባቶቻቸው ጋር የገባሁት ቃል ኪዳን አይደለም። ግብጽ ቢታን የታወቱራ ገልዶ ማርቻ ቢደና እኔ ራሴ ይላል እግዚአብሔር ታሪ ታውቂያው ያገር ጦርሰይ በስጋ ልባቸው ላይ እታ አሽዋ ወዘና ወላን ህጌን በልቡናቸው አኖራለሁ። እታ ወዘና ወል ታይቂያ ወተና ህጌን በልባቸው ውስጥ ጽፋለሁ። እታ ወዘና ታይቂያ ጣፈና እኔም አምላክ እሆናቸዋለሁ። እታ ዮታኒ ጦርሰ ቢደና እነርሱም ህዝብ ይሆኑኛል። እቲካ ቃንስታዮ ደረ ቢደና እግዚአብሔር ይመስገን ጦርሳይ ጋራ ስለምን መሰላችሁ እዚህ ላይ የሚናገረው ኤርሚያስ አጋ ኤርሚያስ ወደው ያየው ማማታቲ ስለ መንፈስ ቅዱስ ነው የሚናገረው። እሎ ያና ባዮትስ አዲስ የመንፈስ ቅዱስ ዘመን ይመጣል ነው የሚለው። እንታፈውራጣ እላ ያና ወዴ ያና ያገል በሰው ልብ ውስጥ እግዚአብሔር ህግ የተጻፈበት አሳ ወዘና ቢቶን ኦርሳይ ከጣፈት ነው ገ ከዛ በኋላ ጋፈጉያ ሰው ሰውን አያስተምልም። አሲያታ ተማርስተና ሰው ሰውን ማስተማሩ ይቀራል። አሲያታ ተማርስተው ያጥ የእግዚአብሔር መንፈስ በውስጣችን ሆኖ ያስተምረናል። ኦርሳይ ያና ወዘና ቢቶን ዲን ተማርስተና ይሄንን ብዙ ጊዜ አይቻለሁ። አጋታ ይደረቶ ቢያስ ገና መጀመሪያ ጌታን የተቀበሉ ሰዎች ድሮን ኦርሳ አክራፋቲ በመንፈስ ቅዱስ ሲሞሉ ኢላ ያናኩ ቢወለ ምን ማድረግ ትፈልጋላችሁ ሲባሉ አይው ተራፎ የትያቢወለ አንዳንዶች ወንጌላውያን ሆናለው ይላሉ። እሶቲ ወንጌል ያሰበከ ወንጌላዊ ይላናቆ አንዳንዶች ፓስተር ሆናለው ይላሉ። እሶቲ ወሲዮ ከታ ይያገታ ይላናቆሶላ ጥቅስ ብትጠይቋቸው ደግሞ ሶሳ ካላ ፈትቻው ይችላል። እሱን በደንብ ይነግሯቸዋል። እዚያ ካላት ነው ይችላል። ማን አስተማራቸው ብትሉ ኦን የተማር ስለጊ ያ በልብ ላይ የሚጻፍ የእግዚአብሔር መንፈስ ነው ያስተማራቸው። ተማር ስለጌታ ያገል እኔና እናንተ ታንንተ በመንፈስ ቅዱስ ስንሞላ ኢላ ያናኩም ያለ አዲስ ቋንቋ ስንናገር ወጣቃራ ዲዮለ ቋንቋው እነዶ አዲዮ ዶራይ የአዲስቱ ኢየሩሳሌም ቋንቋ ስለሆነ ወጣ ኢየሩሳሌም ነው። መንፈስ ቅዱስ የሰጠን ቋንቋ ስለሆነ ኢላ ያናይ ምሎ ቋንቋ አንጣላም፣ ወይቶቶ አንከላከረም፣ እንዋደዳለን። ሃሌሉያ እንፋቀላለን። ሃሌሉያ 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 ጠይቃችሁ አታውቁም እንዴ? ኦይሸት የረከብዬ ጴንጤዎች እንዴት ነው የሚዋደዱ ሲባል ሰምታችሁ አታውቁም? አቤት አማንያ ቤት ወልቶ ጴንጤቱ ዋኒቶ ደስዮና ቢሆን ያዋደደን መንፈስ ቅዱስ ነው። ሃሌሉያ ሃሌሉያ ሃሌሉያ
ተጠይቃቸው አታውቁም እንዴ? ኦሸት የረስከትየን ጴንጤዎች እንዴት ነው የሚዋደዱ ሲባል ሰምታቸው አታውቁም? አገቲ አማንያ ቤት ወይቶ ጴንጤቱ ዋኒ ተደሲዮና ቢሆነ ያዋደደን መንፈስ ቅዱስ ነው። ሃሌሉያ! የሚያስተቃቅፈን መንፈስ ቅዱስ ነው። የሚያፋቅረን መንፈስ ቅዱስ ነው። አንዱ የሌላው ሸክም እንዲሸከም የሚያደርግ መንፈስ ቅዱስ ነው። የምንናገረው ልሳን ሌላ ሊሆን ይችላል። ነገር ግን መንፈስ ቅዱስ አንድ አድርጎናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ሊመጣ ያለውን የመንፈስ ቅዱስ ዘመን ነቢያት ተነበዩ። ኢየሱስ ክርስቶስ ተነበየው። ዮሐንስ ተነበየው። ሐዋርያት ተነበዩ። ይህ የመንፈስ ቅዱስ ዘመን ነው ወገኖች ሆይ። እኔና እናንተ በመንፈስ ቅዱስ ዘመን ላይ ነው ያለ ነው። እንዴት ነው በመንፈስ ቅዱስ የምንሞላው? ኢየሱስ ክርስቶስ በዚያ በበዓሉ በታላቁ በዓል የመጨረሻው ቀን እንደዚህ ሲል ተናገረ። ማንም የተጠማ ቢኖር ይምጣና ይጠጣ። የሕይወት ውሃ ወንዝ ከሆድ ውስጥ ይፈልቃል። ሃሌሉያ! ከሆድ ውስጥ ይፈልቃል። ሃሌሉያ! ከሆድ ውስጥ ይፈልቃል። ሃሌሉያ! ብሎ መጠማት ዋናው ምክንያት ነው በመንፈስ ቅዱስ ለመሞላት። በተጠማ ላይ ዋን በደረቅ መሬት ላይ ፈሳሾችን አፈሳለሁ። መንፈሴን በዘር ላይ ታያና ለሸሻ ወላን በረከቴንም በልጆች ላይ አፈሳለሁ። አንቺ ናቱ ወላን ጉሰና ተጠምታችኋል ወይ? ታመትለትየ መልስ ፈልጋለሁ። መንፈስ ቅዱስን ተጠምታችኋል? እስቴ ተጠማችሁ እጆቻችሁን አሳዩኝ። እግዚአብሔር ዝናቡን ያዘንብላችኋል ዛሬ። ሃሌሉያ! እግዚአብሔር በመንፈስ ቅዱስ ያጠምቃችኋል። ትላንትና ብዙ ሰዎች በመንፈስ ቅዱስ ተጠምቀዋል። ዛሬ ደግሞ ብዙ ሰዎች በእሳት ይለኮሳሉ። ሃሌሉያ! አሜን፣ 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 አሜን። እሳቱ ይንደድ ወይ? የመንፈስ ቅዱስ ዝናብ ይዝነብ ወይ? የመንፈስ ቅዱስ አውሎ ነፋስ ይምጣ ወይ? ይምጣ፣ ይምጣ፣ ይምጣ። ሃሌሉያ! እግዚአብሔር ካፍ ጋር ጉዳይ አለው። እግዚአብሔር ካፍሽ ጋር ጉዳይ አለው። መንፈስ ቅዱስ ሲመጣ ይፈውሳል። መንፈስ ቅዱስ ሲመጣ ይቀባል። መንፈስ ቅዱስ ሲመጣ ያስተምርሃል። መንፈስ ቅዱስ ሲመጣ ይመክርሃል። መንፈስ ቅዱስ ሲመጣ ወደ እውነት ሁሉ ይመርሃል። ይህ የመንፈስ ቅዱስ ዘመን ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ወገኖች ሆይ ራሳችሁን አጎንብሱ፣ እጆቻችሁን አንሱ። ጌታ ኢየሱስ ሆይ አመሰግንሃለሁ። የመንፈስ ቅዱስ ዘመን ላይ እንድኖር ፈቃድህ ስለሆነ አመሰግንሃለሁ። መንፈስ ቅዱስ ወደ አንተ አመጣኝ። መንፈስ ቅዱስ ከአንተ ጋር አስተዋወቀኝ። ጌታ ኢየሱስ አንተ ደግሞ አዳንከኝ። ብቻዬን እንዳልሆን መንፈስ ቅዱስ ላክልኝ። ታምራት የሚያደርገውን በሽተኛ የሚፈውሰውን የሚያስተምረኝ የሚመክረኝን የሚያጽናናኝን መንፈስ ቅዱስን ስለላክልኝ አመሰግናለሁ። ዛሬ በመንፈስ ቅዱስ ተሞልቻለሁ።
Thank you.
ተበላን ከወዲህ ሰውቶች ላይ ወድቋል ኢማሳቱ በላን ወዲህ እስቲ ዛታቱ ዳስ መስከተታ አነ ቀሪናቱ በማርካ አልኮስ አንዴ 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 ስምሽ ማን ይስማ ገተለ እድሜ ስንት ነው አንዴ ምን እንደ ያንቹ ታሊ ምን ተሰማሽ ከዛስ ምን ሆነ ዛሬ ነው የጀመረው ሃሌሉያ እስቲ ንጸልይ ሊንዳ ላላላላ ሃሌሉያ ወይ ተናገር አሜን ሃሌሉያ አሜን እግዚአብሔር ያስተራጋም ክርስቶስ ባንቺ ቋንቋ መጸለጀም አንተ እጆይቹ ባርካ አማኛ ስላለ ማን ነው ስም አሸናፊ ሃሌሉያ ምን ሆንክ ዛሬ ይገንታን አዲስ በቃው ቀያለ ሌላስ ምን ነው እንዴት ነው እግዚአብሔር ወለጉ ምራሱ ወቀነን ዘወጣው ቀኛ ዘንታ ምን ነው Hallelujah! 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 Yes, Jesus!
ragazzi vorranno natura e paramaganza rai della vagan rei paramagas cloda na magantula ሰጣችሁ ቋንቋ ሁሉ ጊዜ አይ አጭራም ነው ስለደደና ነገር ይችላል ነው ያው